ሰላም ሰላም ታዳሚዎቼ፣ እንኳን ወደ ዩቱብ ቻናሌ በሰላም መጣችሁ። ዛሬ አዲስ ነገር ይዤ ብቅ ብያለሁ። ለጀማሪ ዩቱበሮች በጣም አስፈላጊና ምርጥ የሆነን አፕሊኬሽን ነው ይላችሁ መጣችሁ። ማለትም የኢንትሮ መስሪያ ነው። ኢንትሮ ማለት ወደ ዩቱብ ቻናላችን ስንገባ የምናስቀምጠው ቪዲዮ ማለት ነው ኢንትሮ። እና ዛሬ አንድ አፕሊኬሽን ብቻ በማውረድ ያን ኢንትሮ መስራት እንዳለብን እናያለን። እዚህ ጋር እንደምታዩት በፕሌይ ስቶር ካይን ማስተር የሚል አንድ አፕሊኬሽን አለ። እሱን ነው የምናወርደው። እኔ ስለወርኩት ኦፕን ነው የምንለው። ወደ አፑ እንገባለን። የምሰራው ነገር ስቴፕ በስቴፕ በመከታተል እናንተም የፈለጋችሁትን የዩቱብ ኢንትሮ ወይንም መግቢያ ቪዲዮ በፈለጋችሁት አይነት መስራት ትችላላችሁ። እዚህ ጋር አዲስ ፕሮጀክትንም ከፍተው ኒው ፕሮጀክት ሳይዝ ነው የሚያስመርጠን። እዚህ ጋር አራት ይሄኛው 4:3 የሚለው ቢሆን አሪፍ ነው ብዬ ስላሰብኩኝ ወደዛ እንገባለን። ክሬት ነው የምንለው። ቀጣይ ቀስቱን እየተከታተላችሁ አሁን ወደ አፓችን ገብተናል ማለት ነው። ቀጣይ የምናደርገው የምንፈልገውን የኢንትሮ መስሪያ ባክግራውንድ ወይም ደግሞ ቪዲዮ ነው የምንመርጠው። እኔ እዚህ ጋር ዳውንሎድ ያደረኩት አንድ ቪዲዮ አለ፣ እሱን ነው የምመርጠው። እናንተ የፈለጋችሁት መምረጥ ትችላላችሁ። እንደምታዩት ቪዲዮ ገብቷል ማለት ነው። ዳብል ስለገባ አንዱ እናጠፋዋለን። አንዱ ይኸው። ቀጣይ የዩቱብ ሎጎችንን ነው የምናስገባው። እኔ ያዘጋጁት ሎጎ አለ፣ እናንተም የራሳችሁን የዩቱብ ሎጎ አዘጋጅታችሁ ማስገባት ትችላላችሁ ማለት ነው። አሁን ቀጥታ ወደ ሎጎ ነው ወደ ኢንትሮ ቪዲዮ የምናስገባው ማለት ነው። እዚህ ጋ እንደምታዩት ላይ አውት የሚል ምልክት አለ ከክቧ መሀል አጠገብ። እዚህ ጋ ቀስቷን እንደምታዩት እዛ ላይ እንገባና ሚዲያ ወደሚለው አፕ ነው የምንገባው፣ ፕሮግራም ነው የምንገባው ማለት ነው። እዚህ ጋ እንደምታዩት እኔ አንድ ያዘጋጀሁት ሎጎ አለ። ሎጎ ይሄን ነው። አሁን ቀጥታ ወደ ሎጎ ነው የምንገባው። ይሄ ለዩቲዩብ ያዘጋጀሁት አዲሱ ሎጎ ነው። የሎጎውን ሳይዝ እና ስፋቱን ነው ማለትም ስፋቱን ነው የምናስተካክለው። በፈለጋችሁት መጠን ማድረግ ትችላላችሁ። ቀጣይ ኢን አኒሜሽን የሚል አንድ ምርጫ አለ እዚህ ጋር። ማለትም ሎጎዋችሁ በአይነት መንገድ እና የተለያዩ ስታይሎች እንዴት መውጣት እንዳለባቸው ነው የምንመርጠው ማለት ነው። እዚህ ጋር ምሳሌ ፌድ የሚል አለ፣ ፖፕ የሚል አለ፣ ስላይድ ራይት የሚል አለ፣ ሳይድ ራይት፣ ሳይድ ሊፍት የሚል አለ። ሁላችሁም ብዙ አይነት ምርጫ ነው ያለው። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ያው እኔ የራሴን የሚሆነኝን ማንም የፈለኩትን አኒሜሽን መግቢያ እየመረጥኩኝ ነው ማለት ነው ለሎጎዬ። ፖፕ የሚለውን ስልትስማማኝ እሱ መርጫ አለው። አሁን እንደምታዩት ሎጌ ገብቷል ማለት ነው። እዚህ ጋር ስናንቀሳቀሰው ይታያል። ማለትም አኒሜሽን ማለት ሎጎ አወጣጡ ወይም ደግሞ አገባቡን ከቪዲዮ ጋር በነት መንገድ መግባት እንዳለበት ነው የምንመርጠው። እዚህ ጋር እንዳያችሁት ነው የመረጥኩትን አኒሜሽን አገባብ ነው ያስተካከልልኝ ማለት ነው። አሁን ወደ አውት አኒሜሽን ነው ቀጣይ የምንመርጠው። አውት አኒሜሽን ማለት ቅድም ሲገባ የነበረውና አሁን ደግሞ ሲወጣ የሚያደርገውን የአኒሜሽን ስታይል እንመርጥለታለን። ከፈለግን መርጣን ካልፈለግን መተውም እንችላለን። ላይ አውት ወደ የሚለውን አሁን ድጋሚ የምንገባው፣ ከዛ ሚዲያ የሚለውን ክሊክ እናደርጋለን። ይቅርታ፣ አሁን ወደ ቴክስት ፕሮግራም ነው የገባብኝ። ቴክስት የዩቱባችሁን ቻናል ስም ነው የምትጽፉት። እኔ ለሙከራ ስሆነ ዩቱብ ብዬ ነው የቻናሌን ስም የሰየምኩት። ከዛ ዩቱብ የሚለውን ቻናል ጽሁፉን እንዴት አግተን ነው የምናስጠቅ ማለትም ሳይዝ፣ አሁን ሳይዙን ነው ያሳደግኩኝ ያለሁት። ፎንቶች አሉት፣ ፎንት ስታይሎች አሉት፣ አወጣት አኒሜሽኖች አሉት። በቃ እንደፈለጋችሁ አግታችሁ መስራት ትችላላችሁ። ያው መጀመሪያ ነጭ ባክግራውንድ ስሆነ የተጠቀምኩት ከለሩ እንዲታይ ከለሩን እቀይረዋለሁ። እዚህ ጋር እንደምታዩት ከለር የሚል አለ ምርጫ ይሰኛል። እዚህ ጋር የፈለጋችሁትን የከለር አይነት ክሬት ማድረግ ትችላላችሁ። እኔ ይህን ከለር መርጫ ያለው ራይት የምትለው ምልክት ክሊክ እናደርጋለን ማለት ነው። እዚህ ጋር እንደምታዩት የዩቱብ ከለር ይህን የፈለጉትን ዩቱብ የሚለውን የፊደል ከለር አስቀምጦልኛል ማለት ነው። ሎጓችንን እና ጽሁፋችን እንዳይደራረብ ሳይዙን የሁለቱን ማስተካከል ግድ ይለናል። ተደራራቢ ከሆነ ያው ለውበትም አይሆንም ለመታየትም ለማንበብም ስለማይመች ነው። ቀጣይ ወደ ይህን አኒሜሽን ነው የምንገባው።
ግን አኒሜሽን ማለት ፎንት ስታይላችን ካስተካከልን በኋላ በምን አይነት መንገድ ነው ጽሁፋችን ሊወጣ የሚገባው የሚለውን ነው የምናየው። አሁን የፎንት ስታይልን መርጫ አለን የፈለግኩትን ማለት ነው። እንደምታዩት ፎንት ስታይል ወጥቷል። እዚህ ጋር እየንቀሳቀስኩት ነው። ብዙ አይነት ፎንት ስታይሎች አሉ። የፈለጋችሁትን መጠቀም ትችላላችሁ። ይሆናልባችሁ ያሰባችሁትን ዩቱብ ስማችን በእኔ መንገድ መውጣት እንዳለበት አሁንም ነው ይህን አኒሜሽን እንጠቀምን ያለ ነው። ይህ አኒሜሽን በጣም ወሳኝ እንዳለ ኢንትሯችን ምርጥ ውበት የሚሰጡ ናቸው። የተለያዩ ስቲከሮችን፣ ጽሁፎችን፣ ሎጎዎችን በፈለግነው ስታይል እንዲወጣ የሚያደርጉ ብዙ አይነት ዝርዝሮች አሉ፣ ምርጫዎች አሉ። መርጠን በተመቸን መውጣት እንችላለን ማለት ነው። እኔ የራሴን እየመረጥኩኝ ነው። አሁን መርጬ ጨርሻለሁ ማለት ነው። እንደምታዩት ቀጣይ በዩቱብ ጽሁፌ ማለትም የዩቱብ ስሜ ምን ያህል ሰከንዶች እንደሚቆይ መርጬ አሁን እያጫወትኩት ነው። እንደምታዩት አወጣጡን የሎጎውን እና የዩቱብ ስሜ አወጣጡን አይተነዋል። እየመላለስኩኝ እያየሁት ነው። ቀጣይ ወደ ላይ አውት የሚለው ድጋሚ እንገባለን። ከዛ ሚዲያ ወደሚለው ገብተን ቀጣይ የምንመርጠው የዩቱብ ሰብስክራይብ ሊንክን ነው። ዩቱብ ሰብስክራይብ ሊንካችንን ነው የምናስገባው። ሰብስክራይብ የሚለውን ሊንክ እንደ ፍላጎታችን እንደ ምርጫችን ማስገባት እንችላለን ማለት ነው። እንደምታዩ ሰብስክራይብ ሊንክ ያሁን ገብቷል። ሳይዙን ያስተካከልኩት እና አሁን ደግሞ ሰከንዱን አስተካከል ምን ሰከንድ ቪዲዮ ላይ ምን ያህል ሰከንድ መቆየት አለበት ብዬ ያሰብኩትን ያህል አቆየዋለሁ ማለት ነው። እንደምታዩ እዚጋ ሰከንዱን እያስተካከልኩኝ ነው። እየመላለስን እያጫወትን በስትክል መግባቱን ማየት ይኖርብናል ማለት ነው። እዚህ ጋር እንደምታዩት ከፍችዋለው ኢንትሮን ሎጎና ኢንትሮ በጣም እንደምታዩት የሚያምር ሎጎና ጽሁፍ ነው የሰራሁት። ሰብስክራይብ ሊንክም እንደምፈለገው እና በፈለገው መጠን ገብቶልኛል ማለት ነው። ደቂቃው ነው እያስተካከልኩኝ ያለሁት። የሰብስክራይብ ሊንካችንን በምን አይነት ሰከንድና መግባትና መውጣት እንዳለበት ነው የምናስተካክለው። እሱን እያስተካከልኩኝ ያለሁት ተደራራቢ እንዳይሆንባችሁ ከሎጎ ጋር እናንተም ያያችሁ በደንብ ማስተካከል ይኖርባችኋል። ይህን ነገር የኢንትሮን ውበት እንዳያጠፋው አሁን መልሰን እናየዋለን ቪዲዮን። አሁን ወደ ለኢንትሮችን ያዘጋጀነውን ክላሲክ ወይንም ሙዚቅ ነው የምንመርጠው ማለት ነው። እዚህ ጋር እንደምታዩት አዲስ ሙዚቃ የምትፈልጉ ከሆነ የራሱ አፕሊኬሽን ስቶር አለ፣ ማውረድ ትችላላችሁ ጌት በሚለው። እኔ የራሴ ያዘጋጀሁት ይሆናል የሚለው ዘፈን ስላለኝ ወደዛ ነው የምንገባው። እንደምታዩት እዚጋ ሰርች ላይ ያዘጋጀሁት ሙዚቃ ወይንም ክላሲክ አለ፣ እሱን ሊንክ እንላለን። ከዛ መቀጠል ደግሞ ጂፕላስ ምልክቷን የምንጫነው ቀጥታ ወደ እንትን ውስጥ እንዲገባለን። እዚህ ጋር የታችኛዋን ባዶ ክፍት ቦታዋን ተጭነን ወደ ቪዲዮችን እንመለሳለን። እንደምታዩት ሙዚቃ ገብቶ ኢንትሮን ሰርቼ ጨርሻለሁ ማለት ነው። ወዳጆቼ ሁላችሁም የፈለጋችሁትን ኢንትሮ የዩቱብ ኢንትሮ በሚያምር ሁኔታ መስራት ትችላላችሁ። ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ላይክ ሰብስክራይቡን እንዳትረሱ። ሊንኩ መጫን ሌላም አዳዲስ ነገሮችን ይዘን በቅርብ ቀን ብቅ ስለምን ሁሉም ወደ እናንተ ይደርሳል። ሰላም ነው።